يزي بروغرام يكبر سبونسروج ميناريت انجينيرينج نيو ليف يمكان النتنا يسنتو هلو كمنا اي جي مول لوسي ملتي سبيشاليتي يكمنا معاكل بروها الباسات بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم የተወዳጁ ታዳሚያን እንደዚሁም በያላችሁበት ሆናችሁ ይሄንን የቤተሰብ ተኮር ፕሮግራማችንን ለጎጆዬን የምትከታተሉን ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ تمام እንቀጥላለን ይሄንን ስርዓት ሌሎች ሐሳብ እንደዚሁም አስተያየቶች ይኖራሉ እሱን ደግሞ እንከታተል ቢስሚላህ አልহামዱሊላህ ስድስተኛ ወር ሰለሞላ በጣም ደስ ብሎኛል ገና ብዙ ይቀራል በስድስተኛ ወር ተሳይሁን ብዙ ክፍለ ዘመናትን የሚሻገር ፕሮግራም መሆን አለበት ብዬ አስባለሁ እስካሁን ደም አረፈዳችሁ ነበር አብዛኛው ማህበረሰብም ያለ የነበረው ረፈደኛ ካገባን በኋላ ይሄ ፕሮግራም ተጀመረና ያላገባችሁ ደም በደንብ ተጠቀሙበት እየተባለ ነበር ጎጆይ ፕሮግራም በአጠቃላይ በጣም በሚባልበት ደረጃ በጣም ቆንጆ የሆነ ፕሮግራም ነው ሸሪዓዊ ቤተሰብ እንዴት እንደሚመራ ከቅድመ ጋብቻ ሰርጎቻችን ከጋብቻ በኋላ እስከ ፍቻችን ድረስ ሁሉንም የህይወት ክፍል የነካካ የሄደበት ጊዜ ነበርና ጾታ ሳይገድበው ድሚ ሳይገድበው ሁሉንም የነካካ ነበር በጣም ቆንጆ በጣም አሪፍ ፕሮግራም ነው በደንብ መጨመር አለበት በስልጠናዎች የስልጠና ማዕከል ሊኖር ይገባል በጥያቄና መልስ ፕሮግራሞች ቢኖሩት ብዙዎች እዚህ መምጣት ያልቻሉ መምጣት እየፈለጉ መምጣት ያልቻሉ መጠየቅ የሚፈልጉ ጥያቄዎች ያሏቸው ብዙ ማህበረሰብ ይኖራልና ለነሱ የሆኑ ፕሮግራሞች ቢዘጋጁላቸው በመጻሕፎች ኡስታዝ ብትመጣልን አሁን ቀጣይ ልጅ አስተዳደግ ላይ ትመጣልን አለ ኢንሻአላህ ይሄ ላይፍ ኤክስፒሪየንስ ደግሞ ህይወትን ከኖሩ ሰዎች ቀድም አንድ ወንድሜ ብሎናልና መሐመድ ህይወትን ከኖሩ ሰዎች ኤክስፒሪየንስ ብንወስድ ሰክሰስፉል የሆኑ ብቻ ሳይሆን እኔ ሁሉ ግዜ ጥያቄ ያለኝ ለምንድነው ሁሌ ሰክሰስፉል የሆኑ ሰዎችን ብቻ ታሪክ ምንሰማው ሰክሰስፉል ያልሆኑ ሰዎች ከነሱ ሞር ደግሞ በደንብ ምንማር ይመስለኛል ምን ጋኑ ስህተታቸው ይያልና እንደነሱ ማይነት ሰዎች ፍቃደኛ ከሆኑ ኤክስፒሪየንስ ቢነግሩን ላለው ልጅ አስተዳደግ ላይ ደግሞ ትንሽ እንዲህ እንደ ሐሳብ መስጠት እንፈልጋው ወላጆች ልጅ ሲያሳድጉ ሰክሰስፉል የሆኑ ሰዎች ይኖራሉ ሰክሰስፉል ግን ያልሆኑ ሰዎች አሉና ምን ጋር ነበር የተሳሳቱት እንዴት ነበር ማሳደግ የነበረባቸው የሚለውን ከነሱ ከ ስኬታማ ከሆኑ ልጆችንም ያፈሩ ስኬታማ ያልሆኑም ልጆች ያፈሩ ወላጆችን ብታረጉልን ፕሮግራም ብታዘጋጁልን የሚል ሐሳብ አለኝ በአጠቃላይ ሚንበርን ሙሉ በጣም ማዘቅማ መስከን ፈልጋለሁ አላህ ይስጥልኝ ኡስታዝንም በጣም ማመስከን ፈልጋለሁ አላህ እድሜ ይስጥክ እውቀቱን ይጨምርልህና ብዙ ምትጠቅመን ያርግክ አሚን አላህ ሹክራ ሐናዲ ዩሱፍ ባላለው ሳይኮሎጂስት ነኝ ባለተዳር ነኝ ከገባው ኦልሞስት 3 አመት ሊሆነኝ ነው የለጎጂ ፕሮግራም በጣም ቀንደኛ ተከታታይ ነኝ ኦልሞስት ስራ ሲሰራ ቢሮ ራሱ እሱን እየሰማሁ ነው የምሰራው በተቻለ አቅም በየቀኑ የሆነ የሚሆን ፕሮግራም ቢሆን ደስ ይለኛል ጣሂር አብዱ ባላለሁ እና ለጎጂ ፕሮግራም እከታተለዋለሁ በጣም ደስ የሚል ፕሮግራም ነው በአጠቃላይ አሳቦቹ ሁላ ገንቢ ናቸው የሁሉም ማህበረሰብ የሚጠቅሙ ናቸው እኔ ከነ ቤተሰቤ ሁሌ በቃ ፕሮግራሙ ላይ ሆነ ብለ ነው የምንከታተለው እና በአጠቃላይ ሁሉ ሰው ቢከታተለው ባለተዳር ለሆነ ሰው በጣም ጠቀሜታ አለው ብዙ ነገር ማህበራዊ ሚዲያ ላይ የሆነ የሚከሰቱ አሁን ለምሳሌ ቤት ውስጥ የሆነ ጭቅጭቆች የሆነ ነገር ያለበት ሰው ራሱ በይሄን ፕሮግራም ቢከታተል ይመለሳል ብዬ እገምታለሁ እና ብዙ የመቻቻሎች ስለሚኖሩ ማንኛውም ሰው ቢከታተለው ክትል ቢያረግ አሪፍ ነው ብዬ እገምታለሁ ሰላም አለይኩም ወራህመቱላሂ ወበረካቱ እሺ ለጎጆይ ፕሮግራም
አዘጋጆች አቅራቢዎች እንዲሁም ኡስታዝ አብዱልአፋር እንዲሁም አቅራቢ መሐመድ በጣም ሽኩራን ጀዛኩሙላህ በጣም በህይወታችን ላይ የምንማርበት በጣም ህይወታችንን የምናይበት ፕሮግራም ነው ፕሮግራሙ ደካማ ጎናችንን የምናቀበት ጠንካራ ጎናችንን የምናቀበት ፕሮግራም ነው እንደኔ አላሁ አለም ለሌላው በጣም የምወደው ፕሮግራም ነው በጣም ደጋግሜ ነው ማየው ፕሮግራሙ አንድ እንኳን ሰምቼ ነው አልተውም ደግሜ በቃ ቁጭ ብዬ ጸጥታ ያለበት ቦታ ምናምን ነው በቃ የምሰማው በጣም እህቲማም ሰጥቼ የምከታተለው ፕሮግራም ነው አላህ ዑመር አፊያ አላህ ይስጣችሁ ጀዛኩሙላህ ኸይር የበለጠ የምትሰሩበት ደግሞ አቅምና ጉልበቱን አላህ ይስጣችሁ ኢንሻአላህ ደግሞ እንግዲህ ተርቤተል አውላድ ላይ እሱ ፕሮግራም ላይ ደርሰን ደግሞ ልጆቻችን በተርቢያ እንድናሳድግ በጉጉት እየጠበቅናችሁ ነው ጀዛኩሙላህ ኸይር እንግዲህ ሀያታችሁን አላህ ይተካከለ ያርግላችሁ በምትሰሩበት ነገር ላይ አላህ እንዱ ትልቅ ነገር አላህ ይክፈላችሁ በቃ ማላቅም አንዳንዴ ምን እንደምል ከፕሮግራም መጠቀሚ ብዛት ከመደሰቲም ብዛት ሰማው በቃ ምን እንደምል ሁሉ ምን በቃ ምንም ማድረግ አልችልም በቃ በምን ላገዛችሁ ይችላል አላህ በስ ደካማ ነኝ ዱዓ አደርጋለሁ አላህ በዚህ ስራችሁ ኢንሻአላህ ጀነትን የምትወፈቁበት ስራ አላህ ያርግላችሁ ዱንያችሁም የተስተካከለ ሀያት አላህ ያርግላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ለጉጂ ፕሮግራም አዘጋጆች በሙሉ ሰላም ናችሁ እንዴት ናችሁ አለን አልሐምዱሊላህ ከዚህ ፕሮግራም ተጠቅማችሁ ለላችሁት ነገር አስተያየት ለመስጠት ነው መሐመድ ሰይድ ይባላለሁ ባለቤቴ ደግሞ ኢክራም ሐሰን ትባላለች እምንኖረው ቃሊቲ ገላን ኮንዶሚኒየም አካባቢ ነው በጣም እጅጉን ተጠቅመንበታል 15 አመት አለምንም እንኳን ማለት ይቻላል በሰላም ኖረናል ይሄንን ለማስቀጠል ማድረግ ያለብን ነገር ደግሞ ከአብዱል ገፋር በደንብ ትምህርት ወስደንበታል ብለን እናስባለን እንደዚህ አይነት ፕሮግራሞች እንዲቋረጡብን አንፈልግም እንዲቀጥልልን እንፈልጋለን አራት ልጆች ወልደናል ልጆቻችንን ደግሞ በመልኩ ማሳደግ እንዳለብን ለመቅሰም ተዘጋጅተን እየጠበቅናችሁ ነው ፕሮግራሙ እንዳይቋረጥብን በጣም እንወዳችኋለን ጀዛኩሙላህ ኸይራን እናመሰግናለን አላህ ይስጥልን ሰላም አለይኩም ወራህመቱላሂ ወበረካቱ ስሜ በይዳ ረህመቱ ይባላል የመጣሁት ከሲሚሲ ነው ቢስሚላህ እኔ ለጎጄ 6 ወር በጣም ትንሽ ጊዜ ነው የምለው ሰው ህይወቱን የሚኖረው ለጎጆዬ 75 አመት የዛን ሁሉ ትምርት የሚሰጠው ለ6 ወር በጣም አንሷል በደንብ ሰው እየገባው ነው ብዙ ጓደኞች እንኳን አየንሽኒ ይሄምናገር ፈልግ ነበር አንዷ ተናገረችልኝ ይሄም ማለት ፈልግ ነበር እንዲሆኑ ነበር ለካሰተተኛ ነኝ እኔ ብሎ በጣም ብዙ ሰው ነው እናቴ ደግሞ በሌላ ቀን ታየውና እንዲያቲም ነበር እንዲያቲም ነበር ስትለኝ ይሄን እኮ በተነሳው አጀንዳ እንጂ እኔ ከራሴ እንደዚህ አምጥቻ አይደለም ብየስላል በቃ ትልልቅ ሰዎችንም አሰባስቡ በጣም ጥሩ ነው ብለው ጓደኞቼ እንዲ ሙስሊሞቹ ሲሉን ክርስቲያኖቹ አብሬ ሲሄድ ምንድነው ምናን ብለው ቻናል ሁሉ የገጠሙ አሉ ሚንበርን ወይኔ እንደዚህ ነው እንዴ ብለው በጣም ብዙ ሰዎች ለካስኛ የባል አቅም ይባለውን አናቀም ነበር እስከ ማለት ካፊሮቹ ራሱ ደርሷልና በጣም ጥሩ ፕሮግራም ነው 6 ወር በጣም ያንሳዋል ገና በጣም ብዙ መሰራት አለበት ብዙ ተዳር ህይወት ማለት ትንሽ አይደለም ግማሽ እድሜውን ሰውየው ወይም ደግሞ ሩቡን ትቶ ከግማሹ በላይ የሚኖረው በጎጆ ላይ ነው ስለዚህ ብዙ መማርና ብዙ መነገር ስላለበት ፕሮግራሙ በጣም ጊዜ ተሰጥቶት ሰዓት ተሰጥቶት በበለጠ ብዙ መቆም ያሉባቸው ነገሮች ብዙ ወደ መጥፎ መሄድ ያሉባቸው ነገሮች ነው በጣም በዚህ በስድስት ወር እንኳን ሰው በጣም ትልቅ ብዙ ነገር ተምሮበታል በጣም ብዙ ህይወት እኔ በቤተሰቦቼ በጓደኞቼ በጣም ብዙ አይቻለሁ ብዙ ሰው ቀይሯል የበለጠ ደግሞ ለመቀየር ሰዓቱ አንሷል የሚቀርበው በሳምንት ድጋሚና እንዴ ነው ስለዚህ በበለጠ ቢሰራበት ሰዓቱ ረዘም ብሎ በበለጠ ቢሰራበት ሚሳተፍ ሰው አይደለም ፈርቶ ነው እንጂ በጣም ብዙ ሰው መናገር የሚፈልግ ሰው አለ በጣም ብዙ ሰው ግን ፊት ለፊት መጥቶ ቴሌቪዥን ፊት ለፊት መቅረብም ፈርቶ ነው ወይኔ እንዴት ቀረብሽ እኔ እኮ እንዲህ መናገር ፈልጋለሁ ልጻፍና ልስጥሽ ወይ እንደዚህ ሚል ሰው በጣም ብዙ ነው በጣም እጅ ከቁጥር በላይ ነው ስለዚህ በጣም ነው ከብዙ ሰው ጋር ነው የምገናኘው ገበያ መርካቶ ምን ሲል በጣም ብዙ ሰው የሚሰጠኝ
قومو لسرايت تشي ينسون انتن عراني انا لهم مني زم بيجينا ويتغني وتيدونا اندازي تأيكو هيدونا ملاتشونا بطام بوزو سو تلووتو بطال جن التسرابتن بدن بيسرابت سدستور تنشنا ويتشامر تللوكو تشو سوش دمو يالاتشو انتني ناقرونا ملا بطام ترنا. السلام عليكم ورحمة الله. عليكم السلام ورحمة الله وبركاته. سمي زي واي بولن عقب تشارلو يا لجوتش من ناتني لقو جوي بروغرام وكتاتلو اللو مكنياتهم ميداس ساتشو نقروش ميانا ساتشو هاسابوش هولون المهابرة سب مالتي تشارل ميداس سسنا ياندان داتشن بيت لاي يا ميكاساتو نقروشن يا ميابرار لن قداي سلونا بادن بنو يمكتاتلو. Hello, assalamu alaikum. Dagoje program ini gana kemakrabu bafit gana ikarwa gani bal besat ya tabakumi. Angku anar lem maksinyo let takul karto balila dije badik kaim inda gana samalle. Abdul Ghaffar, admin nat ena ist. Anta misatau gana saya gabu lalu atos leta gabu. Le mafatat le darasu hulu no. Ii malat jamo anta malat liet dar. دكتور مالتنا. هي برنامج مجمعات أروبيون بزوج سويتش. بتأم بزوج نعاري مارونا بر. آهونم بيوت إدمينات إنايست. دينا الدنيا هي أمارة يهون. لقوجي برنامج مالت. دكتور عندك ما هو سو يتحك ما مالتنا. برنامج توم بتأم نموذج. ممبر مايو سويتشم بامولو يدخل كون بزانك اندياونو ما درجو. Ante itu negar kacauan demo sal kandisem sal cemerum lembu sewot eneu anda gana lemah demu tu sewot demo enagra ya Allahun maksudnya ulat tak kul benaf kos metabek aw program nau. Assalamualaikum warahmatullahi wabarakatuh. Fuzi aman balala ya gudui terkatai nai kagabahu nyuradiu dams werah kawabina gendegmo. بدن بگه گوچه پروگرام هیوت لایم میکایر نگرالو بیان سنجوان به نورمال تلویزیون کمکت اتال ولفه بیامل دن یوتیوب لای هلو سرچ درگیای ولهوی مور دگمو یان دندو سیزن یتالیا یار رسوش منوراچو یبلت اندن ملکت ادرگنال لانی گوچه بزوت کمایلو بدن به مایا ولهوی. السلام عليكم ورحمة الله وبركاته. عندي ناتشو سلام ناتشو لقو جوي بروغراموش بتعملو موداتشو بتعملو ما كبراتشو استاز بتعملو دسيا لاني انتم بروغرام هلينو من نكتاتلو الله يجمر الله الله يعجز هيوتاتشنن من الناس تكاكلبتن الله يوفقن. شي بسم الله سمي نعم أشكر بالله لغوجي بتأم أستمري مرت برنامجنا إني أبي تلغوجي يومي برنامجنا ميبالو لكسي جامر ما أنا ما دايرة بشات يومي برنامجنا أنا سمي تاوي نمهونو سير بشوني لا شيء سمي ونا من نملا تشل جوتشي أنا بتأم مرت برنامجنا بزيو بيكاتل كادمولن بيون ترونا برا بزیو آهنم بیکاتل بزو یه تزگاد جو هنلت داری تزگاد جو تو چینی یه دوول کو بات آمنم میچکن بقیه هن انتن هنیالو یه زی پروگرام اندیشنا بات آمی یه دوول کو اندامیل تشویش مکسنجو بزی ساتی ولش مجرمی اونو گردنیو چین تو چینی یه دوول کو بات آمنم انتن بلاتچونا سمت شالا ما تا آنچی بق ادمی آوراشین گودای تنستونه بره ما تا سمت شال کدامی اسکی ای بق بات آم تو کره تارگینو مکاتل وات تکالی میمبر پروگرامون تکاتای نی لجو تیم جمر بیته ناتی تداول لاله چه یا یش نادر تلاله دب رزیت نمی تونورا آو یا یه تلو بالو جمر ولی جمر گیزی مال سه تنبه کلا گوچه سی جمر سرای سویچان هتیگام تداول لاله لاله چند میچوت هری رنجش جمر کرد یه ولش کام است او که جمر رو بذی کن نت هفلال تا که داده یال کن تن لاله نه ور یهونه انتن بتاعین نه ور داشت بزوی تو چالو آهنم لیفر سویدر رسو گن بعضی پروگرام لایب می‌نداشته روزش مملس می‌شلو، بزوت دارو چالو آهنم، بعد آم بگم مسرات بتشلون دزی بانس مملس می‌شلو تدارو چن مملس بتشلو که پروگرام نت بالفه که تیویسکرین که متایت بالفه اندز اندام تصوری گوانیال گن بعد آم تدرش بتدارو گوتو بگم با اکالمندی یور داشت مادان بتشلو
ብዙ ተዳሮችን ማዳን የሚችል ብዙ ተዳሮችን ደግሞ አቋም ኖሯቸው እንዲቀጥል ማድረግ የሚችል ብዙ ሰዎችን ማስተካከል የሚችል ፕሮግራም ነው ብዬ ነው የምለው። በጣም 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 በርቱ። እጅግ በጣም በቃ ማሻአላ የሆነ ፕሮግራም ነው። በዚሁ ቀጥሉ። አላህ ያግዛችሁ ለማለት ነው ፈልጋ። ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ የጠቀመኝ ብዬ የማስበው መጀመሪያ ላይፍ ስታይል ነው የሚያወራው። ይሄ ሌላ አይነት ይሄ ታሪክ የሆኑ ነገሮች አይደለም። በቃ ዴይሊ የምኖራቸው ነገሮች ነው ለጎጆን ሳይ ፊልም አደርገው። ከኔ ጋር እያወሩ ነው የሚመስለኝ ነው ኡስታዝ አብዱልገፋርም። እና ትዳሬ ላይ ያሉትን ነገሮች ዴቨሎፕ ለማድረግ ወይ ደግሞ አንደርስታንድ ለማድረግ ትዳር አክቹሊ ምን ማለት እንደሆነ እንድረዳ በጣም ይረዳኛል ዴይሊ ላይፌ ላይ። አው በአብዛኛው በመቻቻል አሁን በሴቱም ያለው ለምሳሌ በኢኮኖሚ ዙሪያ ላይ የተወሩ ነገሮች አሉ። እነሱ ላይ ደግሞ በጣም ደስ የሚል ነገር ነው። በቃ የሆነ ወጪ በኩል ራሱ ባለቤትና ባልና ሚስት በምን አይነት ሁኔታ ተቻችሎ መኖር እንዳለባቸው በትንሽ ነገር መብቃቃት እንደሚቻል ሁላ እሱ ነገር በጣም ደስ የሚል ነው። ቢስሚላህ ከሚንበር ቲቪ ስነሳ ሚንበር ቲቪ አንዳንዴ ሳስበው በጣም የሚገርመኝ ቻናል ነው። ማለት ብዙ ጉድለቶች አሉት ማህበረሰቡ እና ጉድለቶቻችንን በአጠቃላይ ማለት ፕሮግራሞቻቸው እንዳለ የማህበረሰቡን ጉድለቶች አይተው ነው የተጀመሩት። እንዴት እንዳገኛችሁት ሁላ ይገርመኛል። ሁሉም ፕሮግራም የሁሉንም ሰው ቤት የሚያንኳኳ ነው። ወጣቱ የሚያስፈልገው ኡማው የሚያስፈልገውን ነገር ነው እየሰራችሁ ያላችሁት። በጣም አሪፍ ነው። አላህ ጀዛችሁን ይክፈላችሁ። ወደ ጎጆ ደግሞ ስመጣ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ትዳር ጣጣውን የቻለ ያግባ። ጣጣውን እስካሁን አናውቀውም ነበር። እንደ ኢስላም የተወደደ ነገር ስለሆነ ፕላስ ደግሞ ለሰው ልጅ የሚያስፈልግና መሰረታዊ ነገር ስለሆነ ነበረ ምንገባበት ሳንዘጋጅና ጣጣውን ሳናውቀው ማለት ነው። እና ጣጣው የሚመስለን ፋይናንሻሊ ምናምን ነበረ። አሁን ወጣቱ ጣጣውን እንዲያውቀው አድርጋችሁታል። ትልቁን ክፍተት ነው የሞላችሁት ብዬ አስባለሁ። እና ኡስታዝም እንደ ፕሮግራም አቅራቢ ደግሞ መሐመድ ፈረጅ ለጎጆኝ ብቻ ሳይሆን አንተ ያለህበት መድረክ ሁሉ ነው የምወደው። በጣም ነው የማመሰግነው። ኡስታዝም አላህ ጀዛህን ይክፈልህ። ለሁለታችሁም አላህ የሁለት ዓለም ስኬት ያጎናጽፋችሁ። አሜን። ጀዛከላህ። አመሰግናለሁ። ብዙ አይነት ጥቅም አለው። የመጀመሪያው ደግሞ የሆነ አሁን ያሉት ባለትዳር ወይ ደግሞ ልክ እንደኔ አይነት አዲስ ባለትዳር ሲኮን እንደ ዘመናዊነትም አሊያም ደግሞ ይሄ አዳ እንደሚባል ነገር እንደሱ የምንኖራቸው ኑሮዎችን ትንሽ ቀየር ይልብናል። እነሱ ነገራቶችን ልክ በቃ ጎጆን ፕሮግራም በተከታተልነው ቁጥርና አዳዲስ ርዕሶችን ባመጣ ቁጥር ለኛ ትልልቅ ነገሮችን ይዞልን እየመጣ ነው። እንደ አዲስ ባለትዳር ሆኜ ሳስበው ማለት ነው። ሞር ደግሞ ትልልቅ ሰዎች የሚኖሩትን እኛ በጣም አካብደን የምናይ ሰዎች ነን። ማለት እንደኔ ትልልቅ ሰዎች የሚኖሩት ወይ ደግሞ እናት አባቶቻችን የሚኖሩትን ኑሮ አይና ወይ ትዳር እንደዚህ ነው ሞር ያስፈራል አይነት ነገር እል ነበር። ግን ደግሞ ጎጆይ ፕሮግራም ሁሉንም ነገር ስቴብል አድርጎ የሚያሳይ ነው። እንደ ሴት ኃላፊነቶችን እንደ ሴት የሚጫንብን ነገራቶችን ፕሮግራሙ በደንብ አድርጎ እንትን ይልልናል፣ ቀለል ያደርግልናል። ላይፍን ቀለል አድርገን እንድንኖር ለማድረግ ያስችላል ማለት ነው። ሁለት ነገር ተጨማሪ ቅድም ካነሷቸው አንድ ከፕሮግራሙ ጋር ተያይዞ አንድ ጊዜ በጠዋቱ ልጆች ወደ ትምህርት ቤት ለመሸኘት ታክሲ እየጠበቁ ነው እና የሆነ ወጣት ነው ጆሮው ላይ ሄድፎን አድርጎ እየሮጠ መጣና አሁን ዩቲዩብ ላይ አንተ እንትን ፕሮግራም ላይ ለጎጃዬ ላይ የሆነ ንግግር እያደረግ እያደመ አንተ ነህ ወይ ምናምን እስኪ እየው ምናምን ብሎ እንዲህ ብሎ መጣ አሳየኝ። ና ዋው ሶ ይህ ፕሮግራም ብዙዎች ዘንድ እየደረሰ ነው። አትሊስት እዛ ላይ አይቶ እኔ ታክሲ ላይ መለየት መቻል በራክቱ ሰምቲንግ መፍጠር ተችሏል እና ትልቅ ነገር ነው የሚል ነገር አለኝ። ዲጋ ተያይዞ ማንሳት የምፈልገው ነገር እኔ ፕሮግራሙ
ለጎጄ የሚለው አጀንዳ ትልቅ አጀንዳ ነው መነሳት መወራት ያለበት ጉዳይ ከዚህ ውጪ የተሻለ አጀንዳ ምን ሊኖርን ይችላል ነው ብየንም ጠይቀው ከጋብቻ ከትዳር ከህይወት የተሻለ በተለይ ጎጆ ከሚባል ውጪ የተሻለ አጀንዳ አንስተን ልንወያይበት የሚችል አጀንዳ ካለ ይምጣ ነው ምለው ነው ኖ ከጎጆ የተሻለ አጀንዳ ሊኖር አይችልም ይሄን አጀንዳ መነሳቱ ሊደነቅ ሊከበርና እንዲያም አፕሪሼት ልናደርገው የሚገባ ስለሆነ ነገር ይሄን መቀጠል አለበት ብየ ነው ተማደርከው ሶ ሊዩነቶች ይኖራሉ ሐሳብ ላይ ያንን ተቀብሎ ማስተናገዱ ላይ ምን መፍራት አያስፈልግም ሳምዋን እዚህ ጋር ተገኝቶ ሐሳቡን ሲያካፍል ያንን ሐሳብ ሲሰጥ የራሱ እምነት መሆን አለበት ብሎ የሚያስበው ነው ቢጎረብጠንም ቢከብደንም ማዳመጥ ግዴታችን ይሆናል የዛ ሰው እምነት ስለሆነ ማለት ነው ለምሳሌ እኔ አይዲያሊ እንደዛ አይነት ሰው ፈልጋለሁ ስል አይዲያሊ ምኞቴ ነው ያንን ነገር ይገኛል አይገኝም አይመለከተኝ አይዲያሊ መመኘው ነገር አለ ማገኘው እኮ ሌላ ጉዳይ ሊሆን ይችላል እንደ ሙስሊም አይዲያሊ እንድንሆን የተቀመጠልን መመሪያ አለ አይዲያል ዘ አይዲያል ሃስባንድ ዘ አይዲያል ዋይፍ ዘ አይዲያል ሙስሊም ተብሎ የተቀመጡ በዚህ ላይ ተጻፈ መጻፍ አለ ዘ አይዲያል ዋይፍ ዘ አይዲያል ሃስባንድ ዘ አይዲያል ሙስሊም የሚሉ ሐዲስ ላይ ከተቀመጡ አንጻር ራሳችንን እንድንፈትሽ የሚያደርጉ ሶ እንደ ሙስሊም ባልሁኛ አንድ ሙስሊም ባልሁኖ መገኘት ግዴታዬ ነው ያንን ለመሆን ነው መምጥረው አንድ ሴትም ያንን ለመሆን ነው መጥጥረው ሆነናል ወይ የሚለው ጥያቄ ሌላ ጥያቄ ነው መሆን ሌላ ነው መመኘት ሌላ ነው ሶ ያንን ለመሆን ስመኝ አትሊስት መንገድ ላይ ይሆን ነገር አገኛለሁ ሶ እዚህ ጋር የሚነሱ አጀንዳዎች አይዲያል ሊመስሉን ይችላሉ አንዳንዶቹ ዛሴት እሱ ነው ሰው ማስተማር ነው ያንን እንዲመኝ ያንን እንዲሆን ነው የምናደርገውና ባንደነግጥ ነው የምለው ይሆን አጀንዳ ሲነሳ ባንደነግጥ ሐሳቡን እንደ ሐሳብ ተቀብሎ መቀጠል ባህሉ ይኖረንና ቴንክ ዩ አመሰግናለሁ እንዲያነ ፕሮግራሞች ብዙውን ጊዜ እንዲሁም ወጥተው ሐሳባቸውን እንደ ማህበረሰብም ወጥተው ሐሳባቸውን ማውራት ለማይችሉ እህቶች ስፔሻሊ ለኔ በጣም ትልቅ ቦታ የሚሰጠኝ እንደ ሙስሊም እንደ ማህበረሰብ እህቶቻችን በዚህ ልክ ሚዲያ ላይ ወጥተው ተሳትፈው ሐሳባቸውን ሼር መደራረግ መቻላቸው በጣም ትልቅ ለውጥ ያመጣል ብዬ አስባለሁኝ እንደ ግለሰብም አይዲያዎችን አንዱ ጋር የሌለውን ሐሳብ አንደኛው ጋር ያንዱን ተሞክሮ ደግሞ ለሌላው ሼር መደራረግ ነውና በጣም የሚደገፍ ሐሳብ ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ለጎጂ ፕሮግራም ተቀርቦት እንድሞቼ ሰላም ናችሁ አለና አልহামዱሊላህ ረቢል ዓለሚን ስሜ ሃሊማ ናስር ይባላል ሚኖረው ደሞ ዱባይ ነው ጉድ ፕሮግራም ደሞ ለሚ ከታተለዋለሁ በጣም ደስ ይላል ይሄ በጣም ወላሂ አላቀም ጀዛችሁን አላህ ይክፈላችሁ ብዙ ሰው ደሞ ያስተማራችሁ በተግባር እየተማረ ነው በየተስፋ አደርጋለሁ እኔም ህይወት ላይ በርዮን ኮኩ ኒም ላይ የተፈራረቁ ነገራቶችን እዚህ ላይ ደግሞ ወጣችሁ ሲታብራሩት ብዙ ነገር የተማርነበት ነገር አለ ብዬ ተስፋ አደርጋለሁ ጀዛችሁን አላህ ይክፈላችሁ ሐቂቃውን ይሄ እንደዚህ አይነት ነገራቶች ቢስፋፉ ይሄ ነገር በጣም ለህዝቡም ለኡማውም አስፈላጊ ነው ብዬ ተስፋ አረጋለሁ ምክንያቱም በራሴ ላይ ስላየሁ ትዳሩንም ገብቼ አይቼዋለሁ ከትዳሩም አልፎ ስደቱንም ልጅም አለኝ አልሐምዱሊላህ አንድ ልጅ ወልጄ ያው ተፋተናል ግን በዛ መሀል ምን እንደገጠመኝ ምን እንደገየሁት ሁሉ ነገር እዚህ ላይ ሲታብራሩት አላቅም ወላሂ በፊት ብዙ ነገር አላማ ይጠፋብኝ ነበር ብዙ በቃ ብዙ ተነገር ሲገጥምኝ ተስፋዬን ባንዴ ይቆርጥ ነበርኩ ይሄንን ነገር ሲከታተል ይሄንን ፕሮግራም ደሞ ሲከታተል ብዙ ህልሞች ብዙ ነገራቶችን ቀይሬያለሁ ብዙም ደሞ ህልም አለኝ በቃ ኢንሻአላህ እስኪ አላህ እስካኖረኝ ድረስ ይሄንን ነገር ደሞ ሰርቼ እንደዚህ ሲያደርግ እንደዚህ ይሆናል ይሄ
በጣም ልማለኝ። ምክንያቱም በስደት ሰርተን ብር እናገኛለን ግን ቁቀተን አናገኝም። ይሄ ነገር والله حقيقةውን በቁም ነገር ኦንላይን ትምርት እንደ ትምርት የሚከፈለው ቢሆን ያው በትዳር ገፍተን ይወጣንኛ ከፍለን ምንማረው ነገር ይመስለኛል። ምክንያቱም ብዙ ነገራቶችን እዚ ላይ ሲታብራሩት አላህ በሚያቀው እኔ በብር ቢሆን ነው እንደ ትምርት አሁን ትምርት በፈለጉት ኦንላይን ከፍለው ይማራሉ አይደል? ይሄንን ምክር ይሄንን ይውቀት ኦንላይን ከፍዬ ቢማረው والله አይቆጭኝም አይጸጽተኝም። ግን ይበልጥ ሳንከፍልበት ይሄንን በየጊዜ የሚለቀቀው ነገር ሲያዳምጥ ብዙ ነገራቶችን ደግሞ ተምረለው ራሴን ራሱ ለውጪ በጣም ተሻሽያለሁ። ኢንሻአላህ ጀዛችሁን አላህ ይክፈላችሁ ነው ሌላ ነገር ምንላችሁ ነገር የለም። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደ ሳይኮሎጂስት ደግሞ ትዳር ላይ ያሉ ነገሮች በሙሉ እንዴት ልጅን አፌክት እንደሚያደርጉ ታዳጊ ልጅ እንዴት አፌክት እንደሚያደርጉ በጣም ሲናገሩ የከዛሬ 2 ሳምንት የነበሩ ኤፒሶዶች አይቻለውና እኔ ላይም ሀፕን ያደረጉ ነገሮችን በነሱ ንግግር አይቻለው። የራሴን ህይወት ነው የተናገሩትና አሁን እቅዴ ላይ በእና ኡስታዝ አብዱልጋፋር ምክንያት የቻይልድሁድ ሳይኮሎጂ እና ፓረንቲንግ ላይ ማስተርስ ለመስራት እቅድ ይዣለሁና የባለፈው 2 ሳምንት ኤፒሶዶች ይሄን ያህል እኔ እነሱ ብቻ ሳይሆኑ እኔም ወደዛኛው መንገድ እንድሄድ አድርገውኛል። ህፃናቶች ላይ በጣም መስራት እንድፈልግ የፍቺ የተፋቱ ወላጆች ወይ ደግሞ ሁለት የሚጋጩ ቤተሰቦች መሃል የሚያድግ ህፃን ልጅ ምን አይነት ህፃን ሲያድግ ምን አይነት ልጅ እንደሚሆን ለቤተሰቦችም ፓረንቲንግም ለራሴም አንደርስታንዲንግም ለማህበረሰብም እሱ ላይ መስራት እንድፈልግ አድርገውኛልና በጣም ጠቃሚ ነው ብዬ አስባለሁና በጣም ጠቃሚ ነው ሲጀመር እና እስላማዊ ፕሮግራም መሆኑ ራሱ እኔ በጣም ፕራውድ ያደርገኛል። ማንንም ሰው ቢያየው ፕራውድ መሆንበት ፕሮግራም ነው በሃይማኖቴም በስራዬም በትምህርቴም በሁሉም ነገሬም እና ማህበረሰቡ እንደዚህ ይጠቅማል ብዬ አስባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ፈቲያ አባላለሁ ከቤሮ አካባቢ። ለጎጆይ ፕሮግራም አስተማሪና ምርጥ ፕሮግራም ነው። እኔ አክራፊ ሚስት ነበርኩ በትንሹም በትልቁም አክራፊ ነኝ። የእናንተ ፕሮግራም ግን ወደ ራሴ እንድመለስ ቤቴን ሰላም እንዳደርግ አድርጎኛል። ሹክራን። ሚስተካከል ቢምለው ባብዛኛው እዛች ጋር ለምሳሌ የሚከታተሉ ሰዎች አሉ እዛች ጋር በቃ አስተያት ለምሳሌ ወይም ደግሞ በየቤቱ እንደዚህ በስልክ እንደው በስልክም እንኳን ቢሆን ይሁን አስተያት መቀበል ቢችል ለምሳሌ ቤቱስ የሚከታተል ሰው ምላሽ ይሄን ነገር ቢስተካከል የሚል ነገር ሊኖር ስለሚችል እንደዛ አይነት ነገር ቢኖር አሪፍ ነው። ጎጆይ ፕሮግራም ላይ ለየት ያለ ፕሮግራም በየጊዜው በደንብ ለየት ያሉ ነገራቶችን ሰማለሁ። ሞር ደግሞ ስለ ትዳር ስለ ቤተሰብ ፎከስ አድርጎ እዛ ላይ ስለሆነ አዳዲስ እይታዎችን አይበታለሁ። ግን እኔ ደግሞ እንዲ የባለ ትዳር ከሆኑ ወዲህ ይሄ የባል ኃላፊነት የሚስት ኃላፊነት ከማለት ባለፈ እንደ ቤተሰብ አጠቃላይ የሚያሳይበት ነገር ሁሉ በደንብ አትራክት አድርጎኝ የማየው ፕሮግራም ነው። ብዙን ወደዋለሁ ምጠለው ለም እንደ አጠቃላይ ማለት ነው። ከለጎጄ ፕሮግራም ላይ ሳይሆን ምናልባት ቅድም እንዳልኩት ተደጋጋሚ ፕሮግራሞች ቢኖሩ በሳምንት አንዴ ባይሆን ከዛም በኋላ ደግሞ ሰሞኑን የተጀመሩት የሰዎች አስተያየት እንደዚህ አስተዳደግ ላይ እንደዚህ ነበር ምናምን የሚሉት ለነሱ ራሳቸው ነው የቻሉ ፕሮግራሞች። ምክንያቱም ካየሁት አንጻር በጣም ብዙ ሰዎች በጣም ብዙ ነገር አሳልፈዋልና ለመናገር በጣም ፈቃደኛ ናቸው ዝግጁም ናቸው ግን የሚናገሩበት ቦታ የለም። ስለዚህ ራሱን የቻለ የነሱን ኮሜንት መስሚያ የነሱን የሚተነፍሱበት መስሚያ አላቀም ብቻ እኔም ብኖር እኔ እሱን ፓርት ብቻ እነሱ የሚናገሩትን አኖኒመስ ሆኖ እነሱ የሚሰጧቸውን አስተያየቶች ብቻ ለመስማት ራሱ ዝግጁ ነኝ። እኔም ቢሆን የሚላክልኝ ያ ነገር ለመርዳትም ዝግጁ ነኝ ብዬ አስባለሁ። ተጨማሪ ፕሮግራም እነዚህ
አስተያየታቸውን የሚሰጡ ሰዎች አስተዳደጋቸውን ምን ያህል አፌክት እንዳደረጋቸው የሚናገሩ ሰዎች ሞር ስፔስ ቢሰጣቸው ብዬ እጠይቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም። ስሜ አዲል አህመድ ይባላል። ለጎጂ ፕሮግራም በጣም ወላሂ በጣም ደስ የሚል ፕሮግራም ነው። ሚጣፍጥ ፕሮግራም ነው ማለት እኔ እድሜ ያልደረሰን ለጋብቻ ግን ሳልፈልገው እንደሰማው የሚያጓጓ ፕሮግራም ነው። የኡስታዝም ያንተም ንግግር ለጎጆ ሲባል ርዕሱ ራሱ ጎጆስ የሚፈጠር ማንኛውንም ነገር የሚያካትት ነው አይደለ? እኔ እስካሁን ባስተዋልኩት ላይ እስካሁን አላህ አለም ግን እኔ እስካየሁት ለጎጆ ስለ ሲዳር ቅዱስነት ወይ ደግሞ ያላገቡ ሰዎች አግብተውም experience እየሰጠ ያላቸው ሰዎች ነው ያቀረበ ያለው። ልጆች ላይስ ልጆች ወላጆች እንዲረዱላቸው የሚፈልጓቸው ነገሮች አሉ። ልጆችና ወላጆች መሃል ያለው ክፍተት ቅርርብ ሊኖር እንዴ ነው አለ ወይ? በሁሉም ቤት ውስጥ ቅርርብ አለ ወይ? ሁሉም ጋር አንድ ነው ወይ? የሆነ ክፍተት ሁሉም ቤት ያለ ክፍተት አንድ አይነት ክፍተት ሊኖር ይችላል። ወላጆችና ልጆች ያላቸው ቅርርብ ምን ያህል ነው? ምን ይፈልጋሉ? ወላጆች ልጆቻቸው እንዲያረጋግላቸው በደንብ የሚፈልጉት ነገር አለ? ልጆችም ከወላጆች የሚጠብቁት ብዙ ነገር አለ። ብዙ ጊዜ የሚታየው ወላጆች ናቸው። ልጆች መረዳት አለባቸው ወላጆችን። ለወላጅ ስትል እንደዚህ ያርግ ወላጆች መረዳት አለባቸው ባይኔ ማለት። ስለዚህ ሐሳብ ቢነሳ ቢያስባለው ስንት አመት ነው አይደል? 17 ኦኬ። አልደረስኩም ብለ ነበር ከተ ገና ሐሳብ ደስ ይላል። ምናልባት ቀጣዩ ምዕራፍ ጣባን ታዳጊዎችን ልጆችን ይመለከት እንደሚሆን ተስፋ አደርጋለሁኝ። አረፍ በልና እንግዲህ ቀደም ሲል የተነሱትን ሐሳቦች ያንተንም ጨምሮ ኡስታዝ ጋ ሚኖሮን ስሜት ኢንሻአላህ እናደምጣለን። ፋታ አረፍት ውስጥ ደን ተመለሰን መጣለን። ወደ ተመልካቾች አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሚንበር ቲቪ እኛ በጣም ፕሮግራም ወድጃለሁ። በጣም ትምርት የሰኩበት ነገር ቢኖር እሱ ነው ወላሂ። በተለይ ስለ ትዳር ስለ ልጆች አስተዳደግ በጣም መስዋዕትነት እንደምንከፍል ምን አይነት መስዋዕትነት መክፈል እንዳለብን ሁላ በጣም የተማርኩበት ነገር ነውና ጀዛአኩሙላህ ኸይራን በጣም እናመሰግናለን። ትዳሪ አደጋ ላይ በሆነ ሰዓት መለስ ያልኩበት ሰዓት ነው። ምን አክል መስዋዕትነት መክፈል እንዳለብኝ የተማርኩበት ፕሮግራም ነውና ያው በብላህ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ለጎጆዬ ፕሮግራሞች በጣም ነው መወዳችሁ፣ በጣም ነው ማከብራችሁ ኡስታዝ። በጣም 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 ነው ደስ ያለን። ያንተን ፕሮግራም ሁሌ ነው የምንከታተለው። አላህ ይጨምርልህ፣ አላህ ያግዝ፣ ህይወታችንን እናስተካክልበትን አላህ ይወፍቀን። ሁለቱም አዘጋጆች ኡስታዝ መሐመድ ፈረጅም ኡስታዝ አብዱል ገፋርም በጣም እናመሰግናለን። ከዚህ በፊትም ብዙ ጊዜ ኡስታዝ አብዱል ገፋር በጠዋት ተነስተው ነው የሚወጡት ምናምን የሚሉ ኮመንቶችን ሰማለሁ ከኡስታዝ መሐመድ ፈረጅና ለፓሽን መስራት በጣም ትልቅ ነገር ነው እና እነዚህ ፕሮግራሞች የብዙ ሰው ትዳርን ከትዳርም አልፎ ሜንታል ሄልዝንም በጣም ሴቭ እያደረጋችሁ ስለሆነ በጣም አመሰግናለሁ። እናንተን አይቼ እኔም የራሴን መንገድ የእናንተ መንገድ ለመከተል ምሳሌ ሆናችሁኛልና ሹክራን ቴንክ ዩ። ፕሮግራሙን በጣም አሪፍ ነው። ቀለል ተደርጎ የሆነ አንዳንዴ ሰዎች ቁጭ ብለው ዳዋ የመስማት እንትናቸው አቀባበላቸው አሰልቺ የሚሆንበት ሁኔታ ላይ ነው አሁን ያለ ነው። እንደኔ ቁጭ ብዬ ረጅም ሰዓት የሆነ ነገር መስማት ይከብደኛል። ግን እንዳዘጋጅ ወንድም መሐመድ ፈረጅም የሚጠይቀበት ወይ እነ ኡስታዝ አብዱል ገፋርም ደግሞ ሲያበራ ቀለል ያለ አይነት አካሄድ ነው ያላቸው። ሞር ለመስማት በቃ ፎከስ እንድናደርግ በደንብ አድርገው የሚያሳዩበት አይነት እይታ አላቸው።
ለዛ ቀለል እንዳለው ለመስማትም በደንብ አትራክት እንደማድረጋቸው በዛው ይቀጥሉ በጣም እናመሰግናለን። ተመልሰናል ተወዳጆች ተመልካቾቻችን እንደዚሁም ታዳሚያን አላህ ይባርክ ፊኩም በጣም ደስ ብሎናል ሚገራሩ ሐሳቦች ተነስተዋል። ያው ለጎጄ የቤተሰብ ተኮር ፕሮግራማችን የትዳርን ቅዱስ ምራፍነት እስላማዊ ቤተሰብ አመራር ጥበብንና አጠቃላይ ከስኬታማ ቤተሰብ አብራክ የሚገኘውን ሁለንተናዊ ንቃት የተላበሰ አምራች ትውልድ ለማፍራት ወሳኝ መሰረት ስለሆነ ጋብቻ ሐሳብ ስንለዋወጥበት የቆየንበት ምዕራፍ ነው። ከዚህ በኋላ ምናልባት በመሃል ቀደም ሲል ሳነሳ እንደነበረው እንግዶች ኑሩናል ሰርፕራይዝ ጋስት ምንላቸው በተደጋጋሚ ሲነሱ የነበሩ አባቶችንም እናቶችንም ለማምጣት የነሱንም የህይወት ምልልስ ጥበባቸውን ቁም ነገራቸውን ለመገበያትን ሞክራለን። ስንመለስ ህፃናት አስተዳደግ ታዳጊዎች ኢንተርቴን እንዴት እንደምናረግና ተያያዥ የሆኑ ጉዳዮችም ይኖሩናል። طيب ቀደም ሲል ከተነሱ ታሳቦች ጋር እንግዲህ አዛምደ ያንተን ምልከታ እናድምጥ ታስ خير እንዳጠቃላይ ደስ ብሎኛል የቀሰዎች የሚያዩት ፕሮግራም ሆኑ ወማ ተውፊቅ ኢላ ቢላህ ይሄ አላህ ተውፊቅ ነው። ፕሮግራሙን ራሱ ፕሮግራሙን አስተዋውቆት የአላህ መሽያው ሆኖ ብዙ ሰዎች ጆሮ ከደረሰ ደስ ይላል። ሰው ልፋቱን መሬት ላይ ውጤት ሲያየው ደስ ይለዋል። እህቶችም ወንድሞችም እንዳነሱት እኔም ማምነው ቀድያው ሲሪየስ ነው ሐቂቃ ሁሉንም ሰው ይመለከታል። ተቀሪባን በማዕነ ሰው ከሆንክ ይብዛም ይቅረብ ይራቅ እንጂ ጤናኛ ሰው ከሆንክ አላ ፍጥራ ላይ ያለ ሰው ከሆነ ከጊዜ ጉዳይ ነው ጋብቻት መሰረታለ አላህ ይሻው እንደሆነ ደሞ ልጆችም ይሰጣል አይደል ወንድም ሁን ሴትም ሁን ማለት ነው። ወደድንም ጣላንም እድሜያችን ይጨምራል እዛው ጋብቻ ውስጥ ይያለ ማለት ነው። መሐከሉ ትዳር ነውና ሰው አብሮ እስከኖረ ግጭት አለ መግባቢያ አቅሙ ክሮቱ ሊኖር ላይኖረን ይችላል። በዛ ምክንያት ውጣ ወረዶቹን ማኔጅ ምናደርግበት ክህሎት ያስፈልገናል። ደሞ ምንም አሳነሰልና ያው አንችልም ችግሩ እሱ ነው። ባለ ስልጣን ሁን በጣም ሀብታም ነጋዴ ሁን በጣም ተጽኖ ፈጣሪ ሰው ሁን ቤተሰት መጣ ባልና አባት ነህ አይቀርም በቃ ይሄ ሚና መጫወት አይቀርምና ሳይንቲስቱን ዓሊም ሁን ዳኢ ሁን ኢንጂነር በጣም ለከተማው እጅግ አስፈላጊ ኢምፖርታንት ፊገር ሁን ይፈልከውን ሁን ቤተሰት መጣ እዛ ቤት ውስጥ ሰላም ፍቅር መረጋጋት ደህንነት ሊሰማህ ይገባል። በቃ እንደውም ቻርጅ የምትደረግበት ቤት ነው ብዬ ነው ማምነው እኔ ቦታው ቻርጅ የምትደረግበት ውጪ ያለው ስኬታማው ህይወት ተቀባይነት ተደማጭነት ፕሮዳክቲቪቲ ወይም አምራችነት ምናምን ሁላ ቤት ውስጥ ካለው ሰላምህ ይነሳል። እዛ ጋር خلل ያለበት ሰው አይሆን አቂቃ ዓሊም ቢሆን ወጥቶ ይደበላልቀባል። ሰው ኮንፊውዥን ቶለሬት ማድረግ ፍጡር አይደለም ቶሎ መፈታት አለበት የሆነ ግራ መጋባት መደናበር መደናገጥ ምናምን ካለ እሱ ቶሎ መፍትሄ ማግኘት አለበት። አለዚያ በጣም ትልልቅ አቅም ያላቸው ሰዎች ይባክነዋል ሴት ወንድ ባክኗል to my understanding ማለት ምክንያት በቃ በትዳር ለመሳካት ምክንያት የት ይደርሳል ያልከው አቅላቸው የት ይደርሳል ያልካቸው አቅማቸው ምናምን እዛች ጋር በተፈጠረ የሆነ ጋፕ ቢዚ ሆኖ ጭንቅላታቸው በጊዜ መፍትሄ ስላላበጁለት አንዳንድ ጊዜ ወይም ደግሞ ችላም ብለውት ሊሆን ይችላል በተለያየ ምክንያት ቢዚ ሆኖ ሊሆን ይችላል ቤቱ ፈርሶ ልጆች በጣም ተጎድተው እነሱም ያ ነገር ጸጽቷቸው ከረፈደ ከመሸ በኋላ መባነናቸው ይገለጥላቸዋል አንዳንድ ጊዜ። እነዚህ ሁሉ ነገሮች ያው ሰው ስለሆን ይገጥመናል በቃ። ስለዚህ በተቻለ መጠን ሰው በጣም ቢዝነስማን ሰዎች አጋጥመውኛል ስትፈትሽ ሀያታቸውን የሉም በቃ ለቤት የሰጡት ሰዓት የለም። ቆይ እኔ ምን ይሄ ሁሉ ገንዘብ ምን ሊያረግ ነው? ገንዘብ በጣም ኢምፖርታንት ነገር መሆኑን አቃለሁ ሁላችንም እናቃለን በጣም ያስፈልገናል። ሀብት ማያስፈልግ ነገር ቢሆን ኖሮ አላህ አይሰጠንም ነበር አላህ ነው የሚሰጠው። ኦኬ እውቀት በጣም ያስፈልጋል ምናምን ግን ፕሮፌሰር ልትሆን ትችላለህ በሆነ ዘርፍ በጣም ኤክስፐርቱ ሰው ልትሆን ትችላለህ ቤት ስትመጣ ልጆችህ እንጆይ ያደርጉህም ሚስትህ እንጆይ አላደረገችም እንደውም ቁጣ ውስጣቸው ያለ የሆነ የሚፈጠር ፍራስትሬሽን ተስፋ መቁረጥ ለኛ አትሆንም የሚል ነገርና መደምደም ነገር ፋይናሊ ምን ያደርጋል በቃ አንተ ሌላ ጋነህ እኛ ሌላ ጋነን በዚህች በመትፈጠር ጭቅጭቅ ቤት እስከ መፍረስ ይደርስና እንዴት ላለ አላኩልኝ። እኔ ማምነውና በዚህ ፕሮግራም ማስተላለፍ የምፈልገው ለሚያደምጡኝ እህት ወንድሞች ቤትህን ጠብቅ ነው መሸሻህ ነው ሐቂቃ የክፉ ቀን መውደቂያ ነው። ዝናና ክብር ተቀባይነትና ተፈላጊነት ያቆማሉ ታቃላችሁ አይደል የጊዜ ጉዳይ ነው ይቆማል። እንደ ተጨበጨበለት የሚኖር ሰው የለም
بقى مينا يهونه بوتا لا يتجدب يانسى يمتا يتجدب يمتا ياني متوركباچو متدغفاچو بيتسبوچي ناتشو ميست لجوچي يلفحباچو لجوچي مركوزوچي ميونوت انسو ناتشو ايه معنات ماهبرسب لا اتسرا ادلم اتلفا ادلم اتروت ادلم جن واعطي لكل حق لكل ذي حق حقه لهولم بالمبت مبت مبتون ستاو ሌሎች ነገሮች ይቆማሉ መንግስትን በጦራታ ያሰናብታል ስንት የለፋህለት ፕሬዝዳንት የሆንክለት ዩኒቨርሲቲ ያሰናብታል አይደለም አመት ያሰናብታል 55 ወይ 60 ስትሆን አንድ አመት ሁለት አመት ቢያድስልን ከዛ በኋላ ደህናዋል ይላል ማንጋለት መጣ ነው የፈረሰ ከሆነ ቤት ኦኬ እኔ እንት ነው ህይወቴ ነው ምናምን ነው ብለ ያስካቸው ነገሮች በሙሉ ኦኬ ታሉ አሁን በቃ ሚሽን አኮምፕሊሽድ ያንተ አጣ الله يستلن اسكا زاري لسطهن نجر بلو ود بيت ستملس سياسنابطو بيت تملساله بيت يسرحاو لجيل يتنكباكبكاتنا انتن فكرنا كبرنا من يسطحات ميستيلت وي تفاتحال وي تسفا قرطا دكما تتحالج هكذا سيتوچوم አንዳንድ ሴቶች በባህሪያቸው በጣም ተጽኖ ፈጣሪዎች ናቸው በጣም ኢንተሊጀንት ናቸው በጣም ማህበረሰብ ዘን ተጽኖ ፈጣሪ ሴቶች እንዳሉና ቃልን ሳያስቡት ቤታቸው ይሸረሸራል ሚስት ሳይሆኑ ይኖራሉ ሚስት ሳይሆኑ በቃ ሺቱም አም አባይቱም በናት ይሄን ቀስሙ ባልሽ ምፈልግሽ ሚስት ሆነሽ ሁኚ ዶክተራ ሁኚ በጣም ተጽኖ ፈጣሪ ዳዒያ ሁኚ መንግስ ባለ ስልጣን ሚስተር ሁኚ ፈልክሽም በጣም በቃ የሴቶች መብት ተከራካሪና ለብዙ ሴቶች እንባጠራጊ ጎበዝ ጀግና ሴት ሁኚ አይመጡም እነሱ በቃ አንቺ ጥራታ ያወጣሽ ቀን ሚቀረው ባልሽ ነው ሻይ ቡና ምጥዩ ሚያጣጣሽ ብትታመም የሚያስተመመሽ በመጨረሻው በጣም ኢምፖርታንት ወራት ናቸው ነገራችን ላይ ዱንያ የመጨረሻ ወራት ያጀማ ታቃላችሁ አይደል ያይማ ሰውየው ያለፈ ህይወቱን በሙሉ እየገመገመ ቀሪ ወይም ቀሪ ሀያቱን ዘላቂ ጥቅሙን ለማስከበር ያኺራ ጥቅሙን ማለት ነው የሚያጠፋው ሰዓት ነው እዛ ሰዓት ላይ ሰው የለም የሚያገዘ በጣም እኮ ይከብዳል ብዙ ሰዎች በዲፕሬሽን ይሞታሉ ሽማግሌዎች በነገራችን ላይ ታቃላችሁ ወይ ከሁለት አንድ ይሞትና ወይ ባል ወይ ሚስት ቀድማት ሞትና ቀሪ ሀያት ልጆች የሉም አንዳንድ ቤቶች ግረ መንገድ ልጆች ስናነሳ ልጆች በኋላ እናነሳለን እሺ እና ብቻኝነቱ ቀጥቅጦ ይገላቸዋል ቀጥቅጦ ባንዴ ይሰባበራሉ እርጅናው ራሱ ሮጦ ይመጣል ለምን የሚያጫውት ሰው ይፈልጋል የሰው ልጅ አጋር ብቻኝነት ለአላህ ብቻ ነው የሚያምርበት ተባብለና ከዚህ ፊታ ታቃላችሁ ብቻኝነት የሚያምርበት አላህ ብቻ ነው በቃ وهو الواحد الاحد ከማን ምንም ስለማይፈልግ وهو غني عن العالمين የተብቃቃ ስለሆነ ብቻኝነት በሱ ያምራል አማ ብቻኝነት በሰው ልጅ ላይ አይሆንም ኢማም ማሊክ رضی الله عنه ተጠይቀው ነበር በማን በገዛ ሚስታቸው እንደው አንድ ቀን ቅፍ አርገው ሲስማት ፍቅር በጣም ሴንስ አረገች እንግዲህ እኚህ ትልቅ ሰውዬ ማለት ነው ከመዝሃብ ከአራቱ መዝሃብ ጃይንት እስላም ሊቃውንት መካከለ አንዱ ናቸውና አሁን እኔ በሞት ምን ታረጋለ አለቻቸው ወጭ ትልቅ ሰው ናቸው በዚህ والله በማግስቱ አገባለሁ አሏት ከያቱም ንግግራቸው እሳቸው ታቃላችሁ መሬት የሚጣል ስላል ሆነ ሰው እንደ ሞዴል አርጎ የሚወስደው ስለሆነ አሁን እኛ ብንሆን ምን እንላለን ምን እንደምንል አንቺ ሞቲ እንጂ ችግር የለም አንተ ነው የምትለው እን ሰውቻን ያለው አይወክለን ለቀልድ ነው ያልከው አህመድ አንደርስታንድ ብቻ ያው ብዙ የፍቅር አሞቱ ፊዳ አለኪ ልትል ትችላል ያ ሰላም ምና ግራ መጋባቴ ምናምን ያልክ ብዙ ለተቀባጥር ትችላል ስለማያዝ ቀውላችን እሱ ኦኬ ችግር የለው አማ የሳቸው ቀውል ግን ኡመት እንደ መመሪያ የሚወስደው ንግግራቸው የኡመቱ ጋይዳንስ ስለሆነ አሉት ለምን አሉ እኔ አላህን አንድም ቀን ቢሆን ላጥ ይሆን የመገናኘት አልፈልግም አሉ ላንድም ቀን ቢሆን ማለት ነው ዲስ ትልቅ ሰውዬ ማለት ነውና ሳላገባ እንዳልሞት ማለታቸው በቃ በላጤነት ፋይል አላህ እንዲያቀኝ አልፈልግም አሉ ፊኒሃያ ሚስቱ የሞተችበት ሰው መልሶ ላጤ ስለሚሆን ማለት ነው ባሏም የሞተባት ሴት መልሳ ላጤ ስለምትሆን ማለት ነው ኢን ኤኒ ኬዝ ዲስ ላይፋችንን ሙሉ የሚከታተል ለስኬታችን በጣም ኢምፖርታንት ነገር ሆኖ ሳለ አንዳንዴ ቢዚ በመሆን በተለይ ትልቅ ነን ተጽኖ ፈጣሪ ነን ማህበረሰብ ይፈልገናል የድርጅት ሰው ነን የአገር መሪዎች ነን ታዳኔ ምን የሚያክል ቢሮ ቁጭ ብዬ ከሷ ጋር ልጫወትልህ ነው እንዴ ምናምን ይላሉ አንዳንድ ሰዎች አዎ ተጫወት ወንድሜ
ይሄም ቢሮ ሲሪየስ ቢሮ ነው በጣም ኢምፖርታንት ቢሮ ነው ኦኬ መትስተመለስ ያለው ቢሮ ማለት ነው ኦኬ በኋላ እድለኛ ሰው እንደውም አኺር ዑምሩ ላይ በጣም የሚያምር ጊዜ ያገኛል በጣም የሚያምር የፍቅር ጊዜ ምክንያቱም ባለፈው 25 30 40 አመት የለፋበት ትዳር ብዙ አልፏል ከዛ መስጠት ያለብህን ሰጥተሃል አሁን ቤት ስትመለስ ልጆችህን ጓደኞችህን የወንድሞችህን የእህቶችህን ልጆች ምናምን ኮች ምታረግበት ምታሰለጥንበት በቃ ሳትሞት በፊት እስኪ ሁሉ ያከማቸው ምትሰጥበት ነው ማንቡና ያፍላል ለመስጠት ቁጥንካሪ ያስፈልጋል በቁመናህ ላይ በተሻለ ጥንካሬ ለመኖር አለብህ ኢሞሽናል ስቴቢሊቲ ውስጥ መኖር አለብህ ሚስት ተፈታ ቤት ፈርሶ አኺር ዑምርህ ላይ ለብቻ በባዶ ቤት በብርድ እየተቀጠቀጥክ ነው እንዴ ኡማት ኮች ምታረጋው አዳዲሱን ትውልድ ምና ሰለጥና ጀማ አይሆንም እኮ አይደል አይሆንም አላህ ሀያት ከሰጠህ በተደራጀ ጤና ላይ ጤና ፊዚካል ሳይኮሎጂካሊው ማለት ነው ለዛ በጣም ያስፈልጋል ያንን ጊዜ የተደራጀው ያ ሁሉ የለፋህባቸው ቤተሰቦች ማለት ስለዚህ አሁን ቁመና ላይ ያለህ ማለት ነው ያው አላህም ራሱ የሚፈልግህ ታቃለህ በጉብዝና ወራተህ ነው تعرف الى الله في الرخاء يعرفك في الشده አልተባልንም እንዴ ስለዚህ ቤተሰብም ከረፈደ ከመሸ ባንተ ተስፋ ከቆረጡ በኋላ ወይም እያንዳንዱ ሰው የራሱን ውሳኔ ወስኖ ጥግጥጉን ከያዘ በኋላ ስትመለስ የለም ማንንም 60 አመት ሆኖ አልገን اللهم ቀሪ 10 አመት ቢኖርህ ከማን ጋር ልትኖር ነው ገባ መንግስትም አይፈልግህም ሚኒስተር ምናምን ምናምን በቃ አሁን ለአዲሱ ትውልድ ተብላ ታይም እንደውን ሚኒስተር መስሪያ ቤቶች ባለ ስልጣናትን ያቸው 50 አመት ያለፈው ሰው ብዙ የለም እኮ እንኳንስ አይደለም 60 አመት ካለፈ በኋላ ጥቂት ሰው ነው የምትፈልገው እዚህ ድርጅትም ከሆነ አይፈልግህም በአዲሱ ትውልድ ነው የሚተዳደረው አንተ ቀሪ ሀያትህን የምታስተዳድር የምትኖረው ላለፈው በርከት ያሉ አመታት በለፋህባቸው በሚፈልጉ ባገዝካቸው ሰዎች አሁን ደግሞ ሌላ ቀሪ ነገርህን መስጠት ትጀምራለህ ይሄ በጣም ኢምፖርታንት ፓርት ነው ብዬ አስባለሁ እንደ እንትን ቀጣይ መሻሪዎቻችን አላህ ካለ ብዙ ርዕሶች እየጎረጎርኩ ነበር እንግዲህ አቅም ያላችሁ ወንድሞች ልታግዙን ትችላላችሁ ኢንሻአላህ ወላጆችን በልጅ አስተዳደግ ዙሪያ ላይ ማለት ነው በልጅ አስተዳደግ ዙሪያ ላይ ልጆቻችን እንዴት ውጤታማ እናደርግ ልጆቻችን አሁን የፈጠረው ዘመን የፈጠራቸው ከባባድ ቻሌንጆች አሉ ድሮ ያው በቀላል ነበር አይደል ሁሉ ማሳዳጊ ነበር ድሮ መንገለ አንድ ልጅ ቢያይ አንድ ሰው መንገለ ቢያይ ይዞ ይመጣል አንተ የማልጅ ነው ምን ሰራ ለዚህ ሰፈር ምናም ብሎ የሰፈር ሰው የድራባል ወይም ጎረቤት ይዞ ይመጣል እንጂ ዝም ብሎ አይተውም እንደዛ አይደለም እንዳው የምታቆት ችግር ነው ሰው ለግል ተተናል ለዚህ ሁሉ ቻሌንጆች ልጅ የማሳደግ ሂደትን ውስብስብ አድርገውብናል ውጤታማ ልጅ የማሳደግ በተለይ ማለት ነው እንደ ቁማና ያው ያድጋሉ ፊዚካሊ በላ ሰው ተቀላለ እንደሚያድገውላ ግን ልጆቻችን ምስተቀበላቸው ነጋቸውን አሳምረው የተሻለ ብሩህ ፊውቸር እንዲኖራቸው የሚረዳ ክህሎትም እኛም ዘንድ መኖሩን እጠራጠራለሁ ሐቂቃ አብዛኞቻችን ዘንድ ለዚህ ነው በጣም ትኩረት ሰጥተን እናውራው እንጩሆይ ምንለው እንደሰው ምን ከሰረው ነገር አለ ያጀማ والله سو مكسر اكو مالك جنزب كسر لتاغنيو تشلال سووچ ماكيناچو جدل جبتوباچو منم ايهونو جدل يغبال كوطا يتغنال ككرم بتاكسي تسافرت نورال اي سو لجا له ماكينا لشي عامتات نورال دازم ما ترادل بفرس بغاري يتغوتت نورنوال يجد ماكينا لا يسفلغ بي نورن مچوتاچين ياسلطلنال ويم ايزي ارغال لايفن كلي لمن نورالن جن انداند بيت اند لج يفطرال يا الله ماشي ايهونن وي اند لج وي ولت لج ني نورو እነሱንም ልጆች ይከሰራል አላስተዋላችሁ በሺሻ በጫት በሲጃራ በብልግና በአዲክሽን ዌስት ላይ ደግሞ የምትኖሩ እህቶች ከኔ በለጠ ታቆታላችሁ በየጊዜው ልጆች ሞቱ ድንገት ሞተ 15 አመት ልጅ 16 አመት ልጅ ድራጉን ኦቨርዶዝ እየወሰዱ ማለት ነው ይሄ ሁሉ ነገር ከመምጣቱ በፊት ወላጆች አቅም ኖሯቸው ልጆቻቸውን ሉጋም ከጃቸው ሳይወጣ ልጆቹ ማቹር እስኪሆኑ ድረስ እስኪበስሉ ድረስ ወተሰን አቅጣጫ ማሳየት ነው አይደል ዘላለም እኮኛ ጥጧና አጣባቸው በርግጥ ያን ምንና በዛ ቆመና ላይ ምን ሆነበት አቅም ያስፈልገናል አቅሙ በዊሽ አይመጣም በማሰብ ብዛት አይመጣም በመመኘት ብዛት አይመጣም ያን አቅም በእውቀት በተሞክሮ በመመካከር ማዳበር አለብን እነዚህ ማጀንዳዎች አላህ እድሜና ጤናውን ከሰጠን አቅማችን የፈቀደውን ያህል ትርታይ ልናደርገውን ሞክራለን እስከዛው ጊዜ ድረስ ግን ኢንሻአላህ ራስን ምን ተው አይሆንም ለወንድም እህቶች በሙሉ ሐቂቃ ሞራል ይሆናል ዘከላ በጣም ሞራል የሚሆኑ ሐሳቦችን በየጊዜው ለምትልኩልን በዩቲዩብ ላይ አንዳንድ ቀን የሚታዩ ኮሜንቶችን ያንተም የምትነግረኛለ ሌሎች አንዳንድ ወንድሞችን በግል ሲያገኙ የሚነግሩ ነገር ሐቂቃ ስንቅ ይሆናል በጣም ከቢዚነት ጋር ነው ለዚህ ፕሮግራም ነገር ያለው መሐመድ በጣም ረጃጅም ሰዓት ሰጠዋለሁ አንዳንድ ቀን
እኔ ተቀጣሪ ሰራተኛ ነኝ ድርጅት ሰዓት አለ የተከፈለበት ማለት ነው እነዛን ሁሉ ተጋፍቶ ረጅም ማንበብ መተርጎም ማቀናበርና መጥቶ እንደዚህ ማውራት እዝነታን እየታስክ ኮስቲ ነው ግን በቃ ያንድ ነገር ስታምንበት የምትከፍለው ነገር ያንስብሃል በትክክል አይከብድህ ስትወደው ማለት ነው ፓሽኔትድ ሆኜ ነው እኔ የምሰራው ይሄን ፕሮግራም በፓሽን በስሜት ነው not necessarily ሌላ አላማ ምናምን ለማሳካት ሳይሆን በቃ ሰው እየጠቀመ መሆኑን አንድ ሰው መንገላ አግኝቶ ክሊክ ሲያደርገኝ የመደበር ስሜቴን ያጠፋል ሐቂቃ በቃ የሥራ ጫና ስሜቴን ያጠፋብኛል አንድ ሰው ሀያት መቀየሩን ስሰማ ያ አላህ ምናምን ትልና ደግሞ እንደገና ተታደሳለ የሚገርም ነገር እንደገና እንዳዲስ ቆንጆ ፕሮግራም ሰርቼ ለመምጣት እድል ይፈጥርልኛል በየሳምንቱ ማለት ነው እንደምታቀውና ለሁሉም አላህ ይስጥልን አላህ ይክብርልን እናንተም ይሄን መድረክ ለኔ ፈቅዳችሁና ወዳችሁ ስለሰጣችሁኝ አላህ ይክብርልኝ አላህ ይስጥልኝ ጀዛኩሙላህ ኸይር ረባና ባርክ ፊክ ለኛም ሸረፍ ነው ያ ሁለንተና ይከፍታ ቃሉ ስለሚያምር ሳይሆን ፕራክቲካሊ ስለሚገባን ነው እስልምና ሁሉንም አይነት የህይወት መንገዶች ይመለከታል ብለን ስለምናምን ሚዛናዊ የሆነ የህይወት መስመር ነው ብለን እንድሱ ነውኛ የተማርን ያደግነውና ይሄንን የእስልምናን ልዩ መልክና ባህሪ ሁሉም ሙስሊሞች እንዲያውቁ ልንመኛለንና ለጎጆዬ አንዱ ግባችን ነው ጤናማ ቤተሰብ ሚዛናዊ ቤተሰብ በሁሉም ነገር አምራች የሆነ ትውልድ የሚያፈራ ቤተሰብ መስራት ፍላጎታችን ነው ለዛ ነው ለጎጆዬ ቤተሰብ ፕሮግራማችንን ካንተም ጋር እየሰራን ያለ ነው ኢንሻአላህ ወደፊት መንቀጥላለን እንግዲህ መሃል ላይ ተነስተዋል ብዬ አስባለሁ ወላጆች ልጆችን መቼ ነው መረዳት የሚጀምሩት ሚል ወንድም አድል ያነሳው ጥያቄ ነበር አይ ቲንክ ምናባት ወጣቶች አካባቢ ስታነሳ መልስበት ተማ خير ኢንሻአላህ ጀዛከላሁ خير ሰፊ ሰዓት ወስደናል ጠባን አንዳንድ ታዳሚያን ወይም ተመልካቾች እንዲህ መርዘሙን ይፈልጉታል በጣም ደግሞ ያስጨንቀሃል መርዘሙ አንተ ልከለኛ አይደል ነው ያለው ባይረዝም ነው ደስ የሚለኝ ዘመኑ እንደዛ ሆኗል የዚህ የራሱ የትኩረት እኮ አቅማችንን በጣም እየተዳከመ እየቀነሰ እንደመጣም እየተነገረ ነው አጫጭር ነገር ነው ቶሎ ቶሎ ማየት ከዛ መተው በሚገርም ሁኔታ ሚኑ እንኳን አሁን እስከ መጨረሻው የሚያነብሰው የለም ምንድነው የሚደረገው አላቅም እንግዲህ እየደመደምኩ አይደለም አንተ ስለማትወድ ምን ይደረጋል ሬስቶራንት ወይ ሳምግብ ቤት ትገባለ እንደ አረብኛ በቀኝ ነው መታነበው ይባላል ያው ዋጋው ነው መታየው ከዛ በቃ አለ አይደል የምትችለውን ኪስህ የሚፈቅድልህን ትመርጣለህ ኒሃያ እንጂ እንደ ከዚህ ቀደሙ ምን አላችሁ ሾርባ ምን አለ እንደዚህ እስቲ ስናክ ነገር ምን አለ ሾርባ እንደሱ እየቀረ ነው ቢማና ይሄ ቲክቶኩ ምናምን አለ አይደል የፈጠሩት ጫና ቀላል አይደለም ሳናስበው ቀስ ይያለ የሆነ ነገራችን እየፈረሰ ነው እሱ ጋር ቆም ብሎ ማሰብ ተገቢ ነው ይሄ የኔ ሐሳብ ነው ኡስታዝን አይመለከት አብራችሁን ስለነበራችሁ ውድ ታዳሚያን በጣም ነው እናመሰግነው በያላችሁ በተሆናችሁ ለጎጆዬን ስትከታተሉ ለነበራችሁ ሐሳብ ለላካችሁልን ሁሉ አክብሮታለን በኢንሻአላህ እንግዲህ ቀሪ ሳምንታትን በተለያዩ ፕሮግራሞች ለመምጣትን ሞክራለን ቀደም ሲል ኡስታዝ ተጠቆመ ለማድረግ እንደሞከረው ረመዳንን ممكن ለጎጆዬን በዚህ ቅርጽ አናገኘው እንችል ይሆናል ግን አላህ ብሎ ደግሞ በተለየ መንገድ ምን መጣም ከሆነ ኢንሻአላህ እንግዲህ ወቅቱ ሲደርስ ምናቀ ይሆናል በደጋሚ ሁላችሁንም አመሰግናለሁኝ ከካሜራ ጀርባ ያሉ ባለሙያዎችንም በዚህ አጋጣሚ አመስግነ ያስፈልጋል ኤዲተሮቹን እስከ ስርጭት ክፍል ድረስ ዳይሬክተሩን ጨምሮ ዝግጅቱም ላይ ረዳቶችም አሉ አይደለ እነሱንም ጨምሮ ለሁላችሁም ምስጋና አለን ወጀዛኩሙላሁ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ